ጊዜ በሚሰለቻችሁ መንገድ ተደጋጋሚ አንድ አይነት ቃላትን በእንግሊዘኛ ቋንቋ ማውራት እንዴት እንደሚያሰለች ታውቁታላችሁ መቼም እናንተ። ነገር ግን በኦንላይን ይህን የመሰለ አማራጭ ይህን የመሰለ ትምህርት እንዲህ ተቀምጦላችሁ እስካሁን እንግሊዘኛ ቋንቋ ክፍተቴ ነው እያላችሁ ላላችሁት በጣም ነው የማዝነው በእውነቱ። ነገር ግን ዛሬ ለእናንተ እጅግ በጣም ይጠቅማል ብዬ ያሰቡትን መሰረታዊ የሚባሉትን የእንግሊዘኛ ቋንቋ ትምህርቶች ማለትም በአማራጭነት ልንጠቀምባቸው የምንችላቸውን ኤክስፕሬሽኖችን ደፍነትሊ በደንብ አሳያችኋለሁ ዛሬ ማለት ነው። ሰላም እንዴት ናችሁ? ገሬ ነኝ ከሲምፕል እንግሊሽ የዩቲዩብ ቻናል። በድጋሚ ስለተገናኘን በጣም ደስ ብሎኛል። ዛሬ ወንት የሚለውን ይሄን ቃል በደንብ በብዙ አማራጭ አሳያችኋለሁ እንዴት መጠቀም እንደምንችል ንግግራችን እንዴት ፍሉዌንትሊ ማውራት እንደሚያስችለን በደንብ ማሳያችሁ ነው የሚሆነው ማለት ነው። አዲስ ከሆናችሁ ለመጀመሪያ ጊዜ ይህን ዩቲዩብ ቻናል ሲምፕል እንግሊሽ ዊዝ ገሬ የሚለውን ለማየት የበቃችሁ ሰብስክራይብ በማድረግ የደወል ምልክቷን በመጫን ላይክ እና ኮመንት ሴክሽን ላይ ደግሞ ኮመንት በማስቀመጥ አብራችሁኝ ፋሚሊ እንድትሆኑ ጋብዛችኋለሁ። አመሰግናለሁ። very good, so let me go dive to the point straight. የመጀመሪያው ሊሆን የሚችለው ምንድነው? አሁን ወንት አይደል ያልኳችሁ ቃሉ የመጀመሪያው ወንት መፈለግ ማለት ነው አይደል? ወይም ኒድ ብለን እንገልጸዋለን። ወንትም ኒድም እንፈልግ ብለን መግለጽ እንችላለን። ያው ወንት የሚለው ሶፍት የሆነ እንዲሁ መፈለግ ነው። የሚያስፈልገን ነገር ስንፈልግ ወንት ብለን እንጠቀማለን። ኒድ የሚለውን ስንገልጽ ደግሞ በአንጻሩ ትንሽ ጨመር ባለ መንገድ አስፈላጊነቱ ከፍ ባለ መንገድ የምንፈልገው ነገር ኒድ ብለን እንገልጸዋለን ማለት ነው። በጣም አሪፍ። ሶ አሁን ወንት የሚለውን በሌላ አማራጭ እንዴት እንደምንጠቀም ላሳያችሁ አይደለም? በጣም ቆንጆ። ሶ የመጀመሪያው ለምሳሌ እኔ ቡና መፈልግ ከሆነና ቡና እንደሚያስፈልገኝ ቡና ስጠጣ የተለየ መነቃቃትና ስራዬን በአግባቡ መስራት እንደምችል መግለጽ መፈልግ ከሆነ እንዲህ ማለት እችላለሁ። a coffee would be nice. a coffee would be nice. ያ ማለት I want coffee ማለት ነው። I want to drink coffee የሚለውን a coffee would be nice ማለት እችላለሁ። ቡና ያስፈልገኛል እያልኩ ነው እየገለጽኩ ያለሁት ማለት ነው። a coffee would be nice። በጣም አሪፍ። አሁን እዚህ ጋር ለምሳሌ አንድ ሰው አስተናጋጅ ካፌ ጋር ሄጄ ቁጭ ስል አስተናጋጅ መጥቶ ምን ልታዘዝ ይላል አይደለም? ሶ ምን ልታዘዝ ሲለኝ እኔን በቀላሉ what would you like to drink, what would you like to take ወይንም ደግሞ what would you like to have እንደ እንግሊዘኛ ቋንቋ ተማሪ ድሪንክ፣ ቴክ፣ ሃቭ የሚሉ ተመሳሳይ ሀሳቦች ናቸው። ሶ what would you like እንዳትሉ what would you like አብረን እኔ ጋር እስኪ በሉ what would you like to take, what would you like to have, what would you like to drink እንደማለት ነው። በጣም ጥሩ። ሶ ይህንን ሀሳብ እንደዚህ ተብዬ ስጠይቅ እኔ a coffee would be nice ማለት እችላለሁ ማለት ነው። a coffee would be nice። አሁን እዚህ ጋር would be የሚለው ፖላይት ለመሆን ነው ውድን የተጠቀምነው እዚህ ጋር። በነገራችሁ ላይ ሌላ ምንም አገልግሎት የለውም። አንዳንድ ጀማሪ ተማሪዎች ውድ ምንድነው፣ ኩድ እዚህ ጋር ምንድነው፣ ፋንክሽኑ አገልግሎቱ ምንድነው እያንዳንዱን ለመለየት የሚፈልጉ አሉ። እንደሱ ብዙም እንግሊዘኛ ቋንቋ ለውጣችሁን really ስፒድ የሚባለውን ፕሮግረስ ማምጣት ልትቸገሩ ትችላላችሁ። ስለዚህ a coffee would be nice የሚለውን ዝም ብላችሁ እንዲህ just best learn by heart በምንለው መንገድ መጠቀም ትችላላችሁ ማለት ነው። a coffee would be nice። ሌላኛው ደግሞ አሁንም ቡና ከሆነ የምፈልገው ለዛሬ ምሳሌ ቡናና ሻይ እያልኩ ነው የማወራው ማለት ነው። so I could do with a coffee ልል እችላለሁ። I could do with a coffee ምን እያልኩ ነው? አሁን ቡና በጠጣ ቡና ካገኘው አሁን በቃ እንደምፈልግ እየገለጽኩ ነው። በጣም አሪፍ ነው፣ ይሰራል፣ ስራው በደንብ ነው የሚሰራ። a coffee would be nice በዚህ መጠቀም ትችላላችሁ ማለት ነው። ነገር ግን a coffee would be nice የሚለውን I could do with a coffee የሚለውን መጠቀም እችላለሁ። I could do with a coffee ማለት ቡና ከጠጣው ቡና ካገኘው የተሻለ ንቃት የተሻለ ፐርፎርም የማድረግ አቅም አለኝ እንደማለት ነው። I could do with a coffee ብዬ ልጠቀም እችላለሁ። እዚህ ጋር ግን could do with a coffee የሚለውን ለሌላ አማራጭ አገልግሎት ልንጠቀምበት እንችላለን። ያው አንዳንዴ would የሚለው አገላለጾች ሲመጡ ለትህትና ለፖላይትነስ የምንጠቀምበት መንገድ ነው። ይሄ ያንዳንዱ ነገር ነጥዬ ካላወቅኩት ካለየሁት እያላችሁ ሰፍር አታድርጉ እንደ ጀማሪ ተማሪ ወይም እንደ መካከለኛ ሌቭል ተማሪ ማለት ነው። so sometimes ምን የሚባል ነገር አለ? it's just best learned by heart ምንለው አለ። በቃ እንዲሁ ነው ተብለን የተባልነው ነገር መቀበል ማለት ነው። ልጆቹን እንግሊዘኛ ቋንቋ አማርኛ ቋንቋ ስናጠና
የሰማነውን ነው ኮፒ እያደረግን እየተናገርን የመጣ ነው አይደለ? አሁንም እዚህ ጋር የሰማነውን ነገር ትርጉሙ ከገባን ያንን ነገር በንግግር ሰዓት መጠቀምና ሐሳባችን ማስተላለፍ ብቻ ነው ማሰብ ያለብን። ሁልጊዜ እያንዳንዱን ነገር ካላወቅኩ አይነት ነገር ብለን መጨነቅ አለብን ብዬ አላስብም። ስለዚህ ለምሳሌ አሁን እዚህ ኩድ ዊዝ የሚለውን በሌላ አገላለጽ ልጠቀማችሁ። ቅድም ያሳየኋችሁ አይ ኩድ ዊዝ ካፌ ነው፣ ቡና ፈልጋለሁ የሚለውን አገላለጽ ነው። በቃ ቡና የሚፈልግ ሰው አይ ኩድ ዊዝ ካፌ ማለት ይችላል ማለት ነው። ነገር ግን እዚህ ጋር ማይ ኦፊስ ኩድ ዊዝ ብዬ ስለ ቢሮዬን ንጹህ ያልሆነ ቢሮዬን በለጠ ንጹህ ቢሆን ጽዱ ቢሆን በጣም በቃ ለስራ ምቹ ይሆናል፣ አስፈላጊ ነው፣ ንጽህና ይፈልጋል ቢሮ ማለት ከፈለኩ በቀላሉ ነኝ my office could do with a good cleaning ማለት እችላለሁ። my office could do with a good cleaning የምፈልገውን ነገር I could do with ያን ነገር መጠቀም እችላለሁ። I could do with milk ብል ቡና እፈልጋለሁ፣ ቡና ያስፈልገኛል ማለት ነው ባጭሩ። I could do with coffee ካልኩ ደግሞ ቡና ወተት ያስፈልገኛል ወይንም ቡና ያስፈልገኛል የሚለውን እየቀያየር መጠቀም ትችላላችሁ ማለት ነው። በጣም አሪፍ። አንዳንዴ ደግሞ ቡና ተፈልቶ በቡና ሰዓት ስትደርሱ ወይ ምግብ ቀርቦ እየተመገቡ ባለበት ሰዓት ላይ ብትደርሱ በጣም እንዳስፈልጋችሁ ምግብ ወይንም ደግሞ ቡናው በጣም እንዳስፈልጋችሁ መግለጽ ብትፈልጉ በቀላሉ ቡና ከሆነ ኮፊ just what I want ማለት ይችላል። ኮፊ just what I want ቡና በጣም ነው የምፈልግ ማለት ነው። I have a very strong desire to drink coffee ማለት ነው። ቡና ለመጠጣት በጣም ፈልጌያለሁ ማለት ነው። በጣም ከፍተኛ ፍላጎት እንዳለኝ እያሳየው ነው ያለው ማለት ነው። ስለዚህ ምግብም ከሆነ food just what I want ማለት ይችላል። ወይ bread just what I want ያን ነገር በጣም እንደምፈልገው መጠቀም እችላለሁ ማለት ነው። አንዳንዴ ጀስትን ዝም ብላችሁ ያላግባብ የምታስገቡ ሰዎች ደግሞ አላችሁ። አንድ ቀን እመጣበታለሁ ይህንን ትምህርት። በጣም አሪፍ ተጨማሪ አማራጭ ደግሞ አሁን እዚህ ጋር መጠቀም እንችለው I would love a cup of coffee I would love a cup of coffee እዚህ ጋር አሁን cup of coffee የሚለው አንድ ሲኒ ቡና እንደማለት ነው። I would love የሚለው ፖላይትነስን እየገለጸ ነው፣ እንደምፈልግ ነው። አጠቃላይ ሴንስ አድርገን መውሰድ ያለብን ቡና ፈልጋለሁ የሚለው ነው። I would love a cup of coffee ካል ቡና ያስፈልጎኛል ነው በቃ። I want to drink a cup of coffee ማለት ነው። በሌላ ምንም ልንተረጉመው አንችልም። ስለዚህ can I offer you something ቢለኝ አንድ ሰው መጥቶ ቤት ውስጥ እንግዳ ሁኜ ሲሄድ can I offer you something የሆነ ነገር ይቅረብልህ ምን ይምጣልህ አይነት ነገር ብባል I would love a cup of coffee አንድ ሲኒ ቡና ፈልጋለሁ እያልኩ ነው ማለት ነው። Here I'm just telling that I really need to drink a cup of coffee ማለት ነው። ቡና መጠጣት እንደፈልግ እየገለጽኩ ነው ማለት ነው። Would you like to drink something እንባላለን። አንዳንዴ ደግሞ ምን የሆነ ነገር የሚጠጣ ነገር ይምጣልህ ሻይ ቡና እንደምንለው ማለት ነው። እኛ እኮ ነው ሻይ ቡና ይምጣ እንደምንለው ነው። ስለዚህ በዛ ሰዓት I could do with a cup of coffee ማለት እችላለሁ ወይም I would love a cup of coffee ማለት እችላለሁ ወይንም ደግሞ እንደ አማራጭ ደግሞ a cup of coffee would be nice for me ብዬ መግለጽ እችላለሁ ከላይ እንዳየናቸው ማለት ነው። በጣም አሪፍ። እጅግ ደግሞ በጣም ከፍ ያለ ፍላጎት ካላችሁ ደግሞ ለዛ ለሚጠጣው ለሚበላው ለምትፈልጉት ነገር ፍላጎታችሁን ስትገልጹ I'm dying for coffee ማለት ይችላል። I'm dying for coffee ለቡና እየሞትኩ ነው ይመስላል። በቀጥታ ትርጉም አይደለም። I'm dying for coffee I have a strong desire to drink coffee ማለት ነው። I have a strong need to drink coffee ማለት ነው። በዚህ መግለጽ እችላለሁ። አንዳንድ ነገር whenever you are really eager to do something or to have something በጣም ኤገር ስትሆኑ የምትጠቀሙበት አገላለጽ ነው። በጣም ከፍተኛ ጉጉት ካላችሁ ማለት ነው። ለምሳሌ ውሃ እኔ glass of water መጠጣት ብፈልግ I'm dying for a glass of water ማለት እችላለሁ። I'm dying for a glass of water የሚለውን መጠቀም እችላለሁ። ያው አንድ ግላስ ውሃ መጠጣት እፈልጋለሁ ማለት ነው። ለምሳሌ አንዳንዴ ደግሞ ስለ ሰዎች መልካም ዜና እንዲነግሩን ቋምጠን ጓጉተን እየጠበቀን ከሆነ እጅግ በጣም በጉጉት በከፍተኛ የጉጉት ስሜት እየጠበቅኩ ነው እስክትነግሪኝ አይነት ነገር ማለት ብፈልግ I'm dying to hear your news I'm dying to hear your news ማለት ይችላል። ካንተ የሚመጣው በጎ ዜና እየጠበቅኩ ነው ለመስማት እንደማለት ነው። በሌላ መንገድ ደግሞ እንደ ከኪል ጋር ወይም ደግሞ መርደር በሚል ቃልም ይጠቀማሉ። ኪል ኦር መርደር ተመልከቱ፣ ሁለቱ ቃላቶች ኪልም መርደርም መግደል ማለት ናቸው። አንድን ነገር በጣም እንደምንፈልገው ስንገልጽ I could kill for a cup of coffee ማለት እንችላለን። I could kill for a cup of coffee ያ ማለት I could kill for a cup of coffee እያልኩ ስገልጽ ምን እያልኩ መሰላችሁ? I could murder for a cup of coffee እንደማለት ነው። ያ ማለት
ከፍተኛ የሆነ ካፕ ኦፍ ኮፊ ፍላጎት እንዳለኝ እየገለጽኩ ነው ማለት ነው። I could take a cup of milk or I could kill a cup of milk. I could kill for a cup of milk ብዬ መግለጽ እችላለሁ። ያ ማለት አሁን ከመግደል ምናምን ጋር አይደለም እየተገናኘ ያለው በጣም ከፍተኛ ፍላጎት እንዳለኝ ማለት ነው እየገለጽኩ ያለው ማለት ነው። ይሄን ካላገኘው ሞታለሁ እንላለን አይደለኛ? ያ ማለት ፍላጎታችን እንጂ ሞቱን አይደለም እየገለጽን ያለ ነው ማለት ነው። አንዳንዴ ደግሞ የቤተሰብ ናፍቆት ካለብንና ያ ናፍቆት በጣም እንዳሰቃየን መግለጽ ከፈለግን I'm lonely and I'm aching for family love. I'm aching for family love. I'm aching የሚለውን ከፍተኛ ፍላጎት ላላችሁ ነገር መጠቀም ትችላላችሁ። ካሜራማን ይሄን በራስ መንገድ መጠቀም ትችላለህ። ለቪዲዮ ተማሪዎቻችን ብቻ አይደለም ለእናንተም ነው እየገለጽኩት ያለው። I'm aching for ማለት aching እንደዚህ ነው። በቃ በጣም ጓጉተን ስንፈልግ ቋምጠን ስንፈልግ አንድ ነገር I'm aching for ማለት እንጂ aching እንዳትል aching I'm aching for a cup of milk ብል cup of milk በጣም ነው የምፈልግ ማለት ከፍተኛ ፍላጎት እንዳለኝ እየገለጽኩ ነው ማሳየው እዚህ ጋር ማለት ነው። ሌላኛው ደግሞ feel like የሚል ቃል ታውቃላችሁ አይደል? feel like በዚህ ትጠቀማላችሁ ብዙ ጊዜ I feel like I ሳይሆን I feel like በዚህ እንጠቀማለን። I feel like a cup of coffee. I feel like drinking coffee. I feel like drinking milk. I feel like taking coffee. ቡና መጠጣት ፈልጋለሁ። I really feel like that. Yeah. በጣም ፊል አድርጌያለሁ ፈልጋለሁ አሁን። So I feel like going to get lunch. I feel like going to get lunch. I feel like ማለት ፍላጎት ነው ባጭሩ በቃ። I feel like drinking milk ብል ቡና መጠጣት። I feel like watching movie. ፊልም የማየት ከፍተኛ ፍላጎት እንዳለ እየገለጽኩ ነው ማለት ነው። I feel like teaching English right now. እንግሊዝኛ ማስተማር ከፍተኛ ፍላጎት አለኝ አሁን። I really want to teach English እንደማለት ነው። አሁን ማስተማር እንደምፈልግ እየገለጽኩ ነው ያለሁት ማለት ነው። ሌላኛው a coffee would go down well now. Oh yeah, a coffee would go down well now. እፈልጋለሁ ቡና ነው። አሁን ቡና ባገኝ እንደዚህ አይነት ነገር እንደምንለው a coffee would go down well now. አሁን ቢገኝ በቃ በደንብ ነው የሚሄደው ነው በደንብ ይወሰደኛል እንደማለት ፍላጎቱ አለኝ ነው። I really need a cup of coffee ማለት እንችላለን። really ምን ማለት ነው ግን በነገራችሁ ላይ I really ሲል አንድ ሰው ምን እያለን ነው ያለው? really የሚለው ኢንፋክት እንደማለት ነው actually ኢንፋክት I need to drink coffee ካል I really need to drink coffee ማለት ይሆናል ኢንፋክት ወይም ኢንፋክት ማለት ደግሞ ሌላ ትርጉም in reality እንደማለት አይደለም። ሌላኛው ደግሞ ኢንፋክት ስንል ወይም ደግሞ really ስንል certainly ማለት ነው በእርግጠኝነት I really need to drink coffee I certainly need to drink coffee እንደማለት ነው ማለት ነው። በዚህ ትጠቀማላችሁ። ሌላኛውና በጣም ጠቃሚው ደግሞ እንደዚሁ እንደሌሎች ማለት ነው የመጨረሻ ሊሆን የሚችለው a coffee would really hit the spot ይባላል። a coffee would really hit the spot አሁን ቡና ቢገኝ በቃ ዋው ያዛጋው እንደዚህ ያልኩ በቃ ቡና እንደምፈልግ ብገልጽ ማለት ነው። to be exactly what is needed ነው በቃ አሁን አስፈላጊው ነገር እንትን ነው ቡና ነው በቃ በዚህ ድብርት ሰዓት አሁን ቢገኝ በቃ በጣም የሚያስፈልገን እሱ ነው ስንል a coffee would really hit the spot ማለት እንችላለን። a coffee would really hit the spot የሚለውን መጠቀም እንችላለን ማለት አሁን ቢገኝ በጣም አስፈላጊ ነው የሚለውን ለመግለጽ በዚህ እንጠቀማለን። ለምን ሁሌ want እያልክ ትሰቃያለህ? ለምን ሁሌ I need I want እያልክ ትሰቃያለህ? You have different possible alternatives here to use. So please make sure that you guys are ready to use these expressions and I'm happy to see you here. Thank you so much. I'll see you next time with another video. Till then,